ቅዱስ ጳውሎስ በደማስቆ ጎዳና ላይ የትንሣየው ኢየሱስ ተገለጠለን እና እንደዚህ ላ ለእኔ ረብ የሆነውን አለ በጣም የሚጠቅመኝን አለ በኩዮቼ መንደር የሚያስከብረኝን የኖርኩለትን የተማርኩለትን ያጠናውለትን ዘመኔን የሰጠውለት ጉዳይ ከተገለጠልኝ አምላክ አንፃር አለን ከበራልኝ ብርሃን አንፃር አለ የማይጠቅመኝን አደለም የሚጠቅመኝን ለእኔ ረብ የሆነውን ውድ የሆነውን ነገር እንደ ጉድብ እቆጥረዋለዋል እንደማይረባ ነገር እቆጥረዋለዋል ስለ ጌታዬ እሱም በማመን ስለሚገኘው ጽድቅ እንደ ከንቱ ነገር እቆጥረዋለሁ አለ ጳውሎስ ከዚህ አልፍና ስለ እግዚአብሔር ጠጋ ወንጌልን ስለመመስከር ነፍሴን እንደማከብር እንደ ከንቱ ነገር እቆጥራታለ እንደዚህ ነው የሚለን ሰለሞን በጣም እውቀት ይኑር ጥሩ ነው አለ በጣም ብልጥግና ይኑር ጥሩ ነው አለ በጣም በጣም ስልጣን ይኑር ጥሩ ነው አለ ከፊቱ ግን እግዚአብሔርን መፍራት ከሌለ ከንቱ ነው አለ በጣም ብልጥግና ይኑር ከፊቱ እግዚአብሔርን መፍራት ከሌለ ከንቱ ነው ከፊቱ እግዚአብሔርን መፍራት ከሌለ ባዶ ነው

በጣም ትጋ በጣም ሥራ እግዚአብሔር መከናውን ይስጥ እግዚአብሔር ድል ይስጥሽ እግዚአብሔር ከፊትሽ ይግደም ነገር ግን ከፊት አንድ ነገር ይሆን ከፊትሽ አንድ ነገር ይሆን እግዚአብሔርን መፍራት እግዚአብሔርን መፍራት ከዋለ የሚሆን ጉዳይ አይደለም እግዚአብሔርን መፍራት ከፊት የሚሆን ነገር ይሄ ገባኛ ለሰለ ይሄና ወኮኛ ለሰለ ይሄንን ተረዳው አለ ይሄ የሰው ሁለንተና ነው አለ የሰው ሁለንተና ይሄ ነው አለ ይሄ ገባኛል ለምን ስጥሉ ሰለሞንን ያኔ ንግስና ልጀምርስም ስም አባቴ ተራኝ አባቴ ተራኝ ልጄ ሰለሞን ወያ ምን ሰው ሆነ ሰው ሆነ ሰለሞን አልገባውም ሰው የመሆን ትርጉ ምን እንደነበር ከብዙ አመት በኋላ በፍጻሜው ግን ሰው መሆን ማለት ምን እንደሆነ ገባ የሰው ሁለንተና ይሄ ነው አለ እግዚአብሔርን መፍራት እግዚአብሔርን መፍራት ይሄ መንፈስ ስም ያገኛቸው ልባርካችሁ እግዚአብሔርን የመፍራት መንፈስ ያገኛቸው ከውስጣችሁ የሚፈልቅ የእግዚአብሔር ፍርሃት በቤታችሁ ይጥለቅለቀ በኢየሱስም የጥለቅለቀ በእግዚአብሔር ፍራት ቤታችሁ ይሞላ በእግዚአብሔር ፍራት ህይወታችሁ ይሞላ በእግዚአብሔር ፍራት ኑሯችሁ ይሞላ እንደዚህ ብሎ ጠቢቡ ሰለሞን ይናገራል የነገሩን ሁሉ ፍጻሜ እንስማ ይህ የሰው ሁለንተናው ነውና እግዚአብሔርን ፍራ ተዛዙንም ጠብቅ እግዚአብሔር ስራን ሁሉ የተሰወረውንም ነገር ሁሉ መልካምም ቢሆን ክፉም ቢሆን ወደ ፍርድ ምን ይላል ያመጣዋልና ጌታ እንዲያስተምረን አጭር ጸሎትን ጸልይ ስም ለዘላለም የተባረከ ይሆን አንተ አምላካችን ነ በዘመናት ክፍል የማትለወጥ ጸንተ የምትኖር ያው አምላክ ነ የምናመልክ አምላክ የታምራት አምላክ ነ የምናመልከ አምላክ ድንቀን የምትሰራ አምላክ ነ አንተ ህያው አምላክ ነ ጉባኤው አሜን ይበል የማትለወጥ ህያው አምላክ ነ። ማንም ሊቀርብበት በማይችል ብርሃን ውስጥ የምትኖር አምላክ ነ እጅግ ታላቅ አምላክ ነ የበረታ አምላክ ነ እንዲነ ተብለ የማትገመት አምላክ ነ በጣም ምጡቅ የሆንክ አምላክ ነ በጣም ሩቅ የሆንክ አምላክ ነ። ከአይምሮችን በላይ የሆንክ አምላክነ ከመረዳታችን በላይ የሆንክ አምላክ ነ የከበርክ አምላክ ነ ሁሉ በስልጣኑ ቃል የሚገዛል አምላክ ነ ከፈቃዱ ውጪ የሚንቀሳቀስ የሌለ አምላክ ነ ይሁን ያልከው ይሆናል አይሆንም ያልከው አይሆንም የፈቀድከውን ታደርጋለ የምትተክለው ይተከላል የምትነቅለው ይነቀላል ሉአላዊ አምላክነ በህይወታችን የበላይነ በዘመናችን የበላይነ በኑሯችን የበላይነ አንድ ሰው ጩና አሜን ይባል ለጋዳ ፋጋዳ ካባር ቲያኮ ፋጋዳ ካባ ሰማይ ከሰማዩም በላይ ያለው ሰማይ ይይዝ ዘንድ አይቼለም አንተ ሆሎነ ደግሞ በሆሎ በሁሉ ስፍራ ትገኛለህ شمايون مولتهال مدرون مولتها يمات نور بتكلل يلم يمات جزاو عدماس يلم اجي يماينا كاو يلم بفترة لا يبلاين يميت تايوت النا يمي تايوت كأنت تغني تهال هلو بلجي بكل هونوال كبر لسمه هان كبر لسمه هان لا النتو بزو كبره هان لا النتو بزو كبره هان لا النتو بزو كبره هان አቤቱ አምላካችን እግዚአብሔር ሆይ ከአይምሮአችን በላይ ምንም እንኳን ታላቅ አምላክ ብትሆን እግዚአብሔር በክርስቶስ ኢየሱስ በኩል ከኛ ጋር ደግሞ ተዋደ ስለምትኖር እናከብረሃለን ማደሪያዎች ስላደረከን እናከብረሃለን መቅደሶቹ ስለሆነን እናከብረሃለን በኛ ልትኖር ስለፈቀድክ እናከብርሃለን በእኛ ዘንድ ድንኳንህን ስላደረክ እናከብርሃለን በልባችን ስላለ እናከብረሃለን እጅግ ቀርብ ስለሆንክ እናከብርሃለን እጅ በላያችን ላይ ትገለጠ እጅ በላያችን ላይ ትቀመጠ የአውሬው ወገብ ይወጋ የጥፋት ልጅ አሁን ይያዝ ምድራችን በአንተ ስም ትረፍ በምድሪቷ ላይ ከጫፍ እስከ ጫፍ ረፍት ይሆን የእግዚአብሔርን ሰላም በምድሬ ላይ የሰማይን ሰላም በምድሬ ላይ ጠራለሁ በጌታ በኢየሱስም ሰላም ይሆን አንድ ሰ የጩና አሜን ይበልኬላስ ለካስቶ ኮቦስ ብርቱ ክንድ በላያችን ላይ ይንቀሳቀስ የመንፈስ ማዳን በእኛ ላይ ይሆን ሀያል ክንድ በላያችን ላይ ይቀመጥ መንፈስ ቅዱስ ለልባችን ተናገረን ውበትን እንድጨምርልን በኢየሱስ ስም ጸልያለሁ ኢየሱስን በውስጣችን እንድታከብዶ በኢየሱስ ስም ጸልያለሁ እንድታከብረው በኢየሱስ ስም ጸልያለሁ መራገፍ ያለበት ኮተት በዚህ ምሽት ይራገፍ ወደ አንተ ፈቀቅ አድርገን ወደ ህልውና ዓለም አስጠጋን ወደማይለመደው ወደማይጠገበው የአንተ ክልል አስጠጋን ራስህን ዛሬ አብራልን የክብርህን ጉልበት ግለጥልን ለሚሰሙት ለሚናገረውም ጸጋ ይብዛ በጌታ በኢየሱስ ስም አሜን ክብር ለኢየሱስ ይሆን እግዚአብሔር መልካም አምላክ ነው አሜን ትላላችሁ እግዚአብሔር መልካም አምላክ ነው ክብር ለኢየሱስ ይሆን አሁን ያነበብኩላችሁ ክፍል የመክበብ መጽሐፍ ነው በመጽሐፍ ቅዱሳችን ላይ አሁን ያነበብኩትን ክፍል ጨምሮ መጽሐፈ ምሳሌ የምንለውንና ማህልዬ ማህል የምንለውን የመክብብን መጽሐፍ የጻፈው ጠቢቡ ሰለሞን ነው ሶስት መጽሐፍ በብሉኪዳን አበርክቷል ከ 39 መጽሐፍት ውስጥ ሶስቱ የጠቢቡ ሰለሞን መጽሐፍት ናቸው እንደምታውቁት ማህልዬ ማህልዬ ስለ ፍቅር የሚያወራ መጽሐፍ ነው በህይወቱ ወጣት በነበረበት ሰዓት ላይ የጻፈው መጽሐፍ ነው ወጣት በነበረበት ሰዓት ላይ ያቀረበው መጽሐፍ ነው እንዲሁም የምሳሌ መጽሐፍ ደግሞ በጣም በእውቀት ማቹር ባደረገ ሰዓት ላይ ብዙ ነገሮችን በመረመረ ብዙ ነገሮችን ባወቀበት ሰዓት የደረሰው የጻፈው ያቀረበው መልእክት ነው የመክብብ መጽሐፍ ግን በእድሜው ማብቂያና በእድሜው ፍጻሜ ላይ ያቀረበልን መጽሐፍ ነው በእድሜው ፍጻሜ ላይ መጠናቀቅ ውስጥ በነበረበት ሰዓት ላይ በእርጅና ወቅት ላይ ያቀረበው መጽሐፍ ነው በዚህ መጽሐፍ ላይ በስፋት ጠቢቡ ሰለሞን መናገር የሚፈልገው ሐሳብ ለህይወት ትርጉም ለመስጠት ነው የሚፈልገው የህይወት ትርጉም ምንድን ነው ህይወት ወርዝ የምታደርገው ምንድን ነው ህይወት ትክክል ልትሆን የምትችለው መቼ ነው ህይወት ልትረካና ልጠግብ የምትችለው መቼ ነው ህይወትንስ ሊያረካና ሊያጠግብ የሚችል ነገር በምድር ላይ ምንድን ነው ብሎ ነው የሚጠይቀው ስለዚህ በዘመኑ በዕድሜው ክልል ውስጥ ያደረጋቸውን የሆናቸውን ነገሮች በሙሉ እየዘረዘረ ለህይወቱ አጠጋቢ መልስ ሊሰጡት እንዳልቻሉ እየተረዳ በእድሜው መጨረሻ ላይ የሄደባቸውን ብዙ ዘመናት ሰመራይዝ ያደርግና ከፀሐይ በታች የሆነው ማንኛውም ነገር ይላል ከፀሐይ በታች ያለው የትኛውም ነገር ከንቱ ይቀጥልና ከንቱ የከንቱ ከንቱ ነው ብሎ ይደመድማል ስለዚህ ተባኪው ስብከቱን ሲጀምር እንዲህ ብሎ ነው የሚጀምረው ሁሉ ከንቱ ከንቱ የከንቱ ከንቱ ነው ብሎ ነው የሚጀምረው ሲዘጋ በመክብ መጽሐፍ ላይ ሲደመድም ምን ማለት ነው ለህይወት ከፀሐይ በታች ላለው ለብዙ ሩጫ ለብዙ እሽቅድድም በህይወታችን ለምንጓጓላቸው ለምንናፍቃቸው ጉዳዮች መደምደሚያ ሲያስቀምጥ ከንቱ ከንቱ የከንቱ ከንቱ ብሎ ነው የሚዘጋው ስለዚህ የመክብብ መጽሐፍ በከንቱ ጀምሮ በከንቱ የሚያገባድድ መጽሐፍ ነው ጠቢቡ ሰለሞን ሁሉ ከንቱ ነው ብሎ ሲናገር የመጨረሻ ከንቱ ነው እያለ ነው ሱፐርላቲቭ ነው ከንቱ የከንቱ ከንቱ ብሎ ሲደመድም ፍጹም ከንቱ ነው ወደ ታች እጅግ በጣም ከንቱ ነው ብሎ ነው የሚናገረው ለምሳሌ ንጉስ ኦዚያን በሞተበት ዓመት እግዚአብሔርን በረጅምና ከፍ ባለ ዙፋን ላይ ተቀምጦ አየው ይላል ኢሳይያስ ቅዱሱ ነብይ በዚህ ወቅት በምዕራፍ ስድስት ላይ ይሄንን ራይ በሚያይበሳት ኪሩቤል እግዚአብሔርን ቅዱስ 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 እያሉ አንዱ ለአንዱ ያመልኩት ያከብሩት ነበረ እንደምታስተውሉት አንዱ ቅዱስ የአብ አንድ ቅዱስ የወልድ አንድ ቅዱስ የመንፈስ ቅዱስ አይደለም ቅዱስ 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 ብሎ ሲዘምሩ ሱፐርላቲቭ የመጨረሻ ፍጹም በሆነ ቅድስና ላይ እግዚአብሔርን ይመለከቱታል ፍጹም በሆነ የቅድስና አድማስ ውስጥ ፍጹም በሆነ የቅድስና ሬንጅ ውስጥ እግዚአብሔርን ያዩታል እግዚአብሔር በማንነቱ ኢንሴንሻሊ ኢንትሪንሲካሊ ፍጹም በሆነ ማንነት ቅዱስ ነው ከፍጥረቱ የተለየ ነው እግዚአብሔርን መሆን የሚችል ከእግዚአብሔር በቀር ማንም የለም እግዚአብሔርን መምሰል የሚችል ከእግዚአብሔር በቀር ማንም የለም እግዚአብሔር የመጨረሻ ቅዱስ ነው ብለው ነው የሚዘምሩ ሰለሞን በዚህ በተቃራኒ ሁሉ ይላል ከፀሐይ በታች ያለው ሁሉ ይላል ከንቱ ከንቱ የከንቱ ከንቱ ምን ማለት ነው የመጨረሻ ከንቱ ነው ይላል ህይወትን ነው እንደዚህ የሚለው ከፀሐይ በታች ያለ ጥሩት የትኛውም ነገር አለስለም ከንቱ ነው ሰለሞን ይህን ሲናገር እንደኔ ሪፖርት አይደለም የሚያደርገው ኤክስፒሪየንሻል ሪያሊቲ ነው ኤክስፒሪየንስ ያደረገውን ነገር ነው ሰለሞን ከንቱ ብሎ የሚጠራው ያልተለማመደውን ነገር አይደለም ከንቱ የሚለው የደረሰውን የነካውን የቀመሰውን ይዞት ብዙ ዓመት የቆየውን ጉዳይ ኖሮት ብዙ ዓመት የሰነበተበትን ጉዳይ ከእሱ ጋር ብዙ ዓመት የቆየውን ጉዳይ በዘመኑ ፍጻሜ ያስቀምጠውና ከፀሐይ በታች ያለው ነገር ሁሉ ከንቱ ነው የሚገርም ነው ይሄ ሰው እግዚአብሔር አምላክ በእውቀት እጅግ የባረከው ሰው ነው በሚገርም እውቀት የተባረከ ሰው ነው በሚገርም ጥበብ የተባረከ ሰው ነው ሰለሞን በጥበቡ በጥንት ዘመን ውስጥ የነበሩ ማህበረሰቦችን መጫን የቻለ ሰው ነው ተጽዕኖ ማድረግ የቻለ ሰው ነው ቅዱስ ቃሉ እንደሚነግረን ከሩቅ አገር እንኳን ሰዎች የሰለሞንን ጥበብ ለመስማት ይመጡ ነበር ንግስት ሳባ ወይም አዜብ በተለምዶ ለዚህ ምስክር ነች የዚህን ሰው ጥበብ ለመስማት መታለች። በሰለሞን ዙሪያ የነበሩ ነገስታቶች በሰለሞን ህይወት ላይ ያለውን ጥበብ የነገስት መጽሐፍ ጻፊ እንደሚነግረን እግዚአብሔር በዚህ ሰው ላይ ያስቀመጠውን ጥበብ ለመስማት ይመጡ ነበር እጅ መንሻ ይዘው አወጣው እግዚአብሔር ከፍ አደረገው እግዚአብሔር በእስራኤል ምድር ላይ ጠቢቡ ሰለሞን የፈረደው ፍርድ ሁለት እናቶች ተጣልተው ልጅ ሞቶባቸው ታስታውሳላችሁ ወደ ሰለሞን መጡ ሰለሞን የፈረደው ፍርድ እንዴት አስደናቂ እንደነበረ ህዝብ ከዳን እስከ ቤርሳቤ እስከሚገረም ድረስ ከአንደኛው የእስራኤል ጫፍ እስከ ሌላኛው የእስራኤል ጫፍ ሰዎችን በጥበቡ ማስከተል የቻለ ማስደመም የቻለ ታላቅ ሰው የዜና መጻፍ ጻፊ እንደሚነግረን ሶስት ሺህ ምሳሌዎችን ከምሳሌ መጣፍ ውጪ ከምሳሌ መጽሐፍ ውጪ ሶስት ሺህ ምሳሌዎችን የመሰለ ሰው ነው አልገባችሁም ያልኩት ሶስት ሺህ ምሳሌዎችን መሰለኩን ነው አንድ ምሳሌ ራሱ ማዘጋጀት ከባድ አንድ ምሳሌ ማዘጋጀት ከባድ ማህበረሰብን የሚቀርጽ የማህበረሰብን ስነሳቤ የፍጥረትን ስነሳቤ ሼፕ የሚያደርግ ሶስት ሺህ ምሳሌዎችን አስቀመጠ በዘመኑ ሶስት ሺህ ምሳሌዎችን አንድ ሺ አምስት መቶ ማህልየዎችን ዘመረ የፍቅር ዝማሪዎችን እጅግ ማይቲ የሆነ ሰው ነበር ስለ ጥበብ ኢየሱስ ክርስቶስ በወንጌሉ ሲያስተምር ከሰለሞን የሚበልጥ በዚህ አለ ብሎ አስተማር ዊች ሚንስ ሰለሞን በማህበረሰቡ ልብ ውስጥ ትልቅ ስፍራ ያለው ሰው ነው የከበረ ሰው ነው ኢየሱስ ክርስቶስ በምድር አገልግሎቱ ራሱንና ሰለሞንን አነፃጠረእና ከሰለሞን የሚበልጥ ነው ከእናንተ ገያሉ አላቸው እንደ ምሳሌ የቀረበ ሰው ነው እግዚአብር በእውቀት በጣም አድረከው ጫፍ ላይ ወጣ ስለዚህ ሰዎች ነገስታት የሰለሞንን እውቀት ለመስማት በአመት አንድ ጊዜ ይሰበሰባሉ። በአመት አንድ ጊዜ ይቀመጣሉ እስ አውራ ይሉታል። ሰለሞን አሬናውን ይይዝና ነገስታት ተሰብስበው ለነሱ ያወራል የቀሰመውን እውቀት ያስተምራቸዋል ይነግራቸዋል በጥበቡ ተገርመው ተደመው ተደንቀው አቤት ሰለሞን እያሉ ይመለሳሉ በእውቀት እግዚአብሔር ባረከው የዚህ እውቀት ምንጭ ከምድር አልነበረም ከሰማይ ነው እግዚአብሔር ባረከው ሰለሞን ከዚህ እውቀት ጋር ኖረ በፍጻሜው ግን ሰለሞን ረዚያ አለ ይሄም ምንድን ነው አለ ከንቱ ነው አለ ይሄም ከንቱ ነው አለ ይቀጥላል እግዚአብሔር አበለጠገው ይሄንን ሰው ባለጠጋ አደረገው በማይቆጠር ሀብትና በማይቆጠር ብልጥግና ህይወቱን አትረፈረፈ በጣም ባረከው እግዚአብሔር ባረከው ሰለሞንን በጣም ባረከው ከሆኑ ምላችሁ በጣም በጣም ብለስ ድሆነ በእስራኤል ነገስታት ውስጥ እንደ ሰለሞን የብልጥግናን ጫፍ ኤክስፒሪየንስ ያደረገ ነገስታት አልነበሩ ኦንሊ ዋን ብቸኛ ሰው ባረከው እግዚአብሔር ንግስት አሴ አዜብ ራሱ ከዚህ ከየመን ሄዳ የሰጠችው ወደ 4500 ኪሎ ኪሎግራም የሚጠጋ ወርቅ ነው። አንዴ ሰለሞንን አይታ ለመመለስ ማለት በጣም በለጠገ በዛ በጥንት ዘመን በቅርብ ምስራቅ አካባቢ የነበሩ ከተሞችን የወንዝ መጃዎችን በመቆጣጠሩ ምክንያት ሰዎች በየአመቱ የወርቅ ማዕት ወደ ሰፈሩ ያመጣሉ ወደ ግምጃ ቤቱ ያስገባሉ በለጠገ በጣም በለጠገ በሀብት ላይ ተቀመጠ ጫፍ ላይ ተቀመጠ ሰለሞን እንደዚህ አለ አንተ ትሰበስበዋለ ታዘጋጀዋለ ከዛ አለ ሌላው ይመጣና ግን ይበለዋለ ይሄንን የሚያክል ሀብት የያዘ ሰው ኢየሱስ የምድር አበቦች በውበታቸው እንዴት እንደነበሩ ሲያስረዳ ሰለሞን ነው ምሳሌ አርጎ ያቀረበው ይሄንን የሚያክል ሰው በዚህ ሁሉ ማንነት ውስጥ ተከቦ እንደዚህ አለ ይሄም ከንቱ ነው አለ አንድ ልጨምርላችሁ ንክስናው የሰለሞን ንቅስና በጣም የሚገርም ነው በጣም የሚገርም ነው የእግዚአብሔርን ቤት በሰባት መሰራ የራሱን ቤት በ13 ተመጨረሰ የሚገርም ፓላስ ነው የሰራው ከግብፅ ለመጣት ሚስቱ የሰራው ቤት ነው ያቤት አርባ ዓመት ነው እስራኤልን የመራው አርባ ዓመት በአርባ ዓመት ውስጥ በመረጋጋት የጨረሰ በሰላም ወደ ቤተ መንግስት ገብቶ በሰላም የጨረሰ የእግዚአብሔር ሰው እግዚአብሔርን በድሎ ራሱ እግዚአብሔር ሊቀጣው መጣና በአንተ ዘመን ጥፋቱን አላመጣ ስለ ባሪያዬ ስለ ዳዊት ስል ጥፋቱን የማመጣው በልጅ ዘመን ነው ከአንተ ግን በሰላም ትጨርሳለ አለው እግዚአብሔር ይህን ሁሉ የተሸከመ ሰው በዚህ ሁሉ ነገር ላይ የተቀመጠ ሰው ከፀሐይ በታች ያለው ኤክስፒሪየንስ አደረገ እነዚህ ሁሉ ነገሮችን ኖረባቸው ቆየባቸው ንቅስና ላይ አርባ ዓመት ቆየ ሀብት ላይም ቆየ እውቀት ላይም ቆየእና ከፀሐይ በታች አለ ምንም አዲስ ነገር የለም አለ ሁሉ ከንቱ ነው አለ ምንም አዲስ ነገር የለም አለ አንድ ነገር ግን አለ ከፀሐይ በታች የከበረ ነው አለ ዛሬ ምሽት ይሄን መንፈስ ነው የመጣት አንድ ነገር ግን አለ ከፀሐይ በታች ካገኘው ሁነው አለው አንድ ነገር ፈልገ ከደረስክበት ኤክስፒሪንስ አርገው አለው ያዋጣሃል አለው ይጠቅመሃል አለው ለዕድሜ ዘመን የሆነ አለው የነገሩ ፍጻሜ ይሄ ነው አለ የሰውም ሁለንጠና ይሄ ነው አለ እግዚአብሔርን ፍራ አሜን እስቲ አሜን ከፀሐይ በታች ብትፈጽመው በዘመን የማትጸጸትበት ከንቱ ሊሆን የማይችል ነገር በጣም ፕሪሽስ የሆነ ነገር የከበረ የሆነ ነገር አንድ ነገር አለ እግዚአብሔርን መፍራት አሜን አትሉ እግዚአብሔርን መፍራት እግዚአብሔርን መፍራት አንድ ነገር የከበረ ነው እግዚአብሔርን መፍራት አንድ ነገር ውድ ነው እግዚአብሔርን መፍራት የእግዚአብሔር ፍርሃት ይሄ በዚህኛው ምድር ያዋጣል በሚቀጥለውም አለም ያዋጣል አለ ሰለሞ ፈልጌ ፈልጌ የደረስኩበት ነገር ይሄ ነው አለ እግዚአብሔርን መፍራት ይሄ ክብር ያገኛችሁ ይሄ ክብር ያገኛችሁ እግዚአብሔርን መፍራት ለዚህ ነው ቅዱስ ጳውሎስ በደማስቆ ጎዳና ላይ የትንሣኤው ኢየሱስ ተገለጠለት እና እንደዚህ ይላል ለኔ እረብ የሆነውናል በጣም የሚጠቅመኝናል በኩዮቼ መንደር የሚያስከብረኝን የኖርኩለትን የተማርኩለትን ያጠናውለትን ዘመኔን የሰጠውለት ጉዳይ አለ ከተገለጠልኝ አምላክ አንፃር አለ ከበራልኝ ብርሃን አንፃር አለ የማይጠቅመኝን አይደለም የሚጠቅመኝን ለእኔ ረብ የሆነውን ውድ የሆነውን ነገር እንደ ጉድፍ እቆጥረው እንደማይረባ ነገር እቆጥረው አለዋል እሱም በማመን ስለሚገኘው ጽድቅ እንደ ነገር እቆጥራው አለው አለ ጳውሎስ ከዚህ አልፍና ስለ እግዚአብሔር ጸጋ ወንጌልን ስለመመስከር ነፍሴን እንደማትከብር እንደ ከንቱ ነገር እቆጥራታው አለ ስለዚህ እንደዚህ ነው የሚለን ሰለሞን በጣም እውቀት ይኑር ጥሩ ነው አለ በጣም ብልጥግና ይኑር ጥሩ ነው አለ በጣም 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 ስልጣን ይኑር ጥሩ ነው አለ ከፊቱ ግን እግዚአብሔርን መፍራት ከሌለ ከንቱ ነው አለ በጣም ብልጥግና ይኑር ከፊቱ እግዚአብሔርን መፍራት ከሌለ ከንቱ ነው ከፊቱ እግዚአብሔርን መፍራት ከሌለ ባዶ ነው እግዚአብሔርን መፍራት አሜን እግዚአብሔርን ምን ማለት መፍራት እግዚአብሔርን መፍራት ስለዚህ ጥበቤ ሲጀምር አለ ሰለሞን እግዚአብሔርን በመፍራት መሆን ነበረበታል የጥበብ መጀመሪያው እግዚአብሔርን መፍራት ነው በጣም በልጥጉ በጣም ባለጠጋዎች ኑ በጣም ተማሩ በጣም ስሩ በጣም ሂዱ እግዚአብሔር ከእናንተ ጋር ይሁን ነገር ግን ከፊታችሁ አንድ ነገር ይሆን እግዚአብሔርን መፍራት ከፊታችሁ አንድ ነገር ይሆን እግዚአብሔርን መፍራት በጣም ትጋ በጣም ስራ እግዚአብሔር መከናወን ይስጥ እግዚአብሔር ድል ይስጥሽ እግዚአብሔር ከፊትሽ ይቅደም ነገር ግን ከፊት አንድ ነገር ይሆን ከፊት አንድ ነገር ይሆን ከፊትሽ አንድ ነገር ይሆን እግዚአብርን መፍራት እግዚአብርን መፍራት ከኋላ የሚሆን ጉዳይ አይደለም እግዚአብርን መፍራት ከፊት የሚሆን ነገር ነው እግዚአብሔርን መፍራት እግዚአብሔርን መፍራት ይሄ ገባኛለ ሰለሞን ይሄና ወኮኛለ ሰለሞን ይሄንን ተረዳው አለ ይሄ የሰው ሁለንተና ነው አለ የሰው ሁለንተና ይሄ ነውአለ ይሄ ገባኛል ለምን ስጥሉ ሰለሞንን ያኔ ንግስና ልጀምርስን አ አባቴ ጠራኝና ልጄ ሰለሞን ወለ ምንሁን አለው ሰው ሰውሁን አለው ሰለሞን አልገባውም ሰው የመሆን ትርጉ ምን እንደነበረ ከብዙ አመት በኋላ በፍጻሚው ግን ሰው መሆን ማለት ምን እንደሆነ ገባው የሰው ሁለንተና ይሄ ነውአለ ግዚብርን መፍራት እግዚአብሔርን መፍራት ይሄ መንፈስ በኢየሱስ ስም ያገኛቸው ለባርካችሁ እግዚአብሔርን የመፍራት መንፈስ ያገኛቸው ከውስጣችሁ የሚፈልቅ እግዚአብሔር ፍራት በቤታችሁ ይጥለቅለቅ በኢየሱስ ስም ይጥለቅለቅ በእግዚአብሔር ፍራት ቤታችሁ ይሞላ በእግዚአብሔር ፍራት ይወታችሁ ይሞላ በእግዚአብሔር ፍራት ኑሯችሁ ይሞላ ኢየሱስ ያድናል ብዙ ተሰራለ ብዙ ትተጋለ እግዚአብሔር ይባርካል እግዚአብሔር ካንተ ነው ይከናወንላል ችግር የለው ብዙ ታጠናለ ለቤተ ክርስቲያን እንደዚያን ሰዎች ያስፈልጋሉ ብዙ ትሄዳለ እግዚአብሔር ይባርካል ካንተ ጋ ነው ቀኙን ይሰጣል ትበረታለ ታሸንፋለ እግዚአብሔር በብልጥግናም ይባርካል ለብዙዎች በረከት ትሆናለ ከፊት ያለው ግን መፍራት ነው ከፊት ያለው ግን እግዚአብሔር ፍርሃት ነው እግዚአብሔርን መፍራት ከፊት ነው እግዚአብሔርን መፍራት ከፊታችን ነው ያለው የሰው ሁለንተና ይሄ ነው እግዚአብሔርን መፍራት እግዚአብሔርን መፍራት የእግዚአብሔር ፍርሃት ስለዚህ በአዲስ ኪዳን እኔና እናንተ እግዚአብሔርን የምንፈራው እግዚአብሔር የሚባላ አሳስ ስለሆነ አይደለም እግዚአብሔር የሚያጠፋ እሳ ስለሆነ አይደለም በክርስቶስ ኢየሱስ በተሰራልን የመስቀል ስራ ከእግዚአብሔር ጋር ሰላም ወርዷል አሜን ከእግዚአብሔር ጋር ሻሎም ሆኗል ሰላም ሆኗል እግዚአብሔር የጥሉን ግድግዳ አፍርሶታል በእኛ ላይ የነበረውን የሚቃወመንን የእዳ ጽፈት ደምስሶታል ምንም አይነት የቁጣ እዳ የለብንም ነፃነን ነፃነን ከእግዚአብሔር ጋር ሰላም ነን ቅዱስ ጳውሎስ በሮሚ መጽሐፉ ላይ እንግዲህ በእምነት ከጸደቀን በእግዚአብሔር ዘንድ ሰላም አለናል ሰላም ነን ከእግዚአብሔር ጋር የሚያጋጨን ነገር የለም እግዚአብሔር በክርስቶስ ኢየሱስ ፍቅሩን ስለገለጠ ፍጹም ፍቅር ፍርሃትን አውጥታ ጥላለች ከልባችን ፍርሃት የለብን ወደ እግዚአብሔር ስንገባ ፍርሃት የለብን ነፃ ሲገፋም በዘመናቸው ሁሉ የብራ መጽሐፍ ምራፍ ሁለት እንደሚነግረን በሞት ፍርሃት ውስጥ የነበሩትን ከሞት ፍርሃት ባርነት ያወጣ ዘንድ ኢየሱስ ያብራምን ዘር ይዟል በስጋ ተካፍሏል ለምን ከሞት ፍርሃት ባርነት ነፃ ሊያወጣል እግዚአብሔርን የምንፈራው ለምንድን ነው አባተነቱን ስለቀመስን ነው እግዚአብሔርን የምንፈራው ለምን ነው? ስለበራልን ነው እግዚአብሔርን የምንፈራው ለምንድን ነው? አባትና ልጆች ስለሆነን ነው የፍቅር ፍርሃት የጠላትነት ፍርሃት አይደለም ያለው ኢየሱስ ያድን የጣላትነት ፍርሃት አይደለም ያለው የፍቅር ፍርሃት ነው የጠላትነት የጣላትነት ፍርሃት በመስቀሉ ተወግዷል የጠላትነት ፍርሃት በመስቀሉ ተባረዋል አሁን ወደ እግዚአብሔር መግባት ሆኖልናል አባ አባት ብላችሁ የምትጣሩበትን የልጅነትን መንፈስ ተቀብላችኋል እንደገና ለባርነት የፍራትን መንፈስ አልተቀበላችሁም ነው የሚለው ተወግዷል ያለው አሁን እግዚአብሔርን የምንፈራበት ዋናው ምክንያት አባት ስለሆነ የእግዚአብሔር ልጆች ስለሆነን ነው እግዚአብሔር ስለበራልን ነው ስለቀመስ ነው ነው ስላየነው ነው ምንፈራው ገብቶናል እግዚአብሔር ተገልጦልናል እግዚአብሔር አይተነዋል እግዚአብሔር

በዚህ አጥር ውስጥ ያለ ሰው ኑሮውን እንዴት ይምራ የማይቀር ነገር ነው አለ ሰለሞን እግዚአብሔር ነገርን ሁሉ ወደ ፍጻሜ ያመጣ አለ ወደ ብርሃን ያወጣ አለ ጴጥሮስ ሲነግረን በሁሉ ላይ እንደ ስራው የሚፈርደውን አባት ብላችሁ ብትጠሩ በእንግድነ ዘመን በፍርሃት ኑሮ አለ በሁሉ ላይ እንደ ስራው የሚፈርደውን ነው ይላል ይሄ ባለማመም የሚፈርድ የሚፈርድ አይደለም አትፍሩ ኢየሱስ ለማንኛው ሁሉ ከንቱ በሆነበት ሁሉ ደግሞ ወደ ብርሃን በሚወጣበት በዚህ ባውንደሪ ውስጥ የህይወት ውበት የቱ ጋር ነው ያለው ነው የህይወት ትርጉም የቱ ያለው ትክክለኛው ህይወት የቱ ነው ውበት ያለው ወት የቱ ነው መልክ ያለው ወት የቱ ነው ሰማይ የሚቀበለው ወት የቱ ነው ፍጻሜ ባለው ወት ከንቱነት በሞላው ይወት ሮጠ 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 ስደርስ ከንቱ በሚሆን ሄደ ሄደ ጫፍ ላይ ፍጻሜ የግድ በሆነበት ህይወት ላይ ውበት የቱ ጋር ያለው የህይወት ውድነት የቱ ነው ያለው ህይወት የከበረች ምትሆነው እንዴት ነው እግዚአብሔርን በመፍራት አሜን እግዚአብሔርን በመፍራት እግዚአብሔርን እኔና እናንተ እግዚአብሔርን የምንፈራው እግዚአብሔርን ስለምናውቀው ነው እግዚአብሔር ስለበራልን ነው ስለተገለጠልን ነው መጽሐፍ ቅዱስ ሲናገር የኤሊ ልጆች ምናምንቴዎች ነበሩ እግዚአብሔርንም አያውቁም ነበር አቃለጡ አያውቁትም እግዚአብሔርን ያ ሁሉ ነገር በህይወታቸው የሆነው ከኢግኖራንስ ነው እግዚአብሔርን ካለማወቅ የተነሳ ነው አያውቁትም ነበር እግዚአብሔርን ቢያውቁት እንደዛ የሆኑ እግዚአብሔርን ስለምናውቀው ነው ምንፈራው ስለ ነው ነው ምንፈራው ክብር ለኢየሱስ ይሁን ስለዚህ ወርዝ የሆነ ይወት የተገባ ህይወት የማትጸጸቱበት ህይወት የሚጣፍጥ ህይወት የድል ህይወት የማሸነፍ ህይወት በጣም ጽድት ያለ ህይወት የተደበቀው እግዚአብሔርን በመፍራት ውስጥ ነው እግዚአብሔርን በመፍራት ውስጥ ነው እግዚአብሔርን በመፍራት ውስጥ ነው ይሄ ክብር ያገኛችሁ ልባርካችሁ የመንፈስ ያገኛችሁ ልባርካችሁ የመንፈስ ያገኛችሁ እግዚአብሔርን የመፍራት መንፈስ በላያችሁ ላይ ይቀመጥ እግዚአብሔርን የመፍራት መንፈስ በላያችሁ ላይ ይምጣ ኢየሱስ ያደማ ይሄ ወሩስ ይሄ የሚደንቅ ነው ይሄ የሚገርም ነው ይሄ የተለየ ነው ሰለሞን እንደዚህ ያለ ሁሉን ነገር ከሆነ በኋላ ፈልጎ አያየ መረመረ በዚህ መጽሐፍ ላይ ሲመረምር ነው የምናየው። ህይወት ውድ የምትነው ነው ህይወት የምትከብረው ህይወት በጣም የምታምረው እግዚአብርን በመፍራት ነው ታዲያ ምንድን ነው አላዛር እግዚአብሔርን መፍራት ምንድን ነው እግዚአብሔርን መፍራት ለመሆኑ በጣም ሲምፕል ነው እግዚአብሔርን መፍራት በጣም ሲምፕል ነው እግዚአብሔርን መፍራት በጣም ሲምፕል ነው እግዚአብሔርን መፍራት መፍራት ማለት እግዚአብሔርን መውደድ ማለት ነው እግዚአብሔርን መፍራት ማለት የእግዚአብሔርን ደስታ መፈጠም ማለት ነው ኢየሱስ ያድና በቃ እግዚአብሔርን መፍራት ማለት እግዚአብሔርን መውደድ ማለት ነው ይሄ ነው አለቀ እግዚአብሔርን መፍራት ማለት እግዚአብሔርን መውደድ ማለት ነው በቃ ስለምትወደው ደስታውን ትጠብቅለታል ስለምትወደው ደስታውን ትፈጽማል ስለምትወደው ትዛዙን ትጠብቃል ስለምትወደው ደስታውን ትፈጽማል እያየ ነው የምትሄደው እያነበብክ ነው የምትሄደው ይሄ ለአምላኬ ደስታ አይሆንም ትልና ትንቀዋል ይሄ ለአምላኬ ደስታ የሚመች አይደለም እያልክ ትጸየፈዋል ደስታ የሚመች አደለም ታልፈዋለ ታልፈዋል ስለምትወደው እግዚአብሔርን መፍራት ማለት እግዚአብሔርን መውደድ ማለት እግዚአብሔርን መውደድ ማለት እኮ ነው በቃ እግዚአብሔርን መፍራት ማለት ይሄ እኮ ነው ምንም እኮ አይደለም በቃ ይሄ ነው እግዚአብሔርን መፍራት ማለት መንቀጥቀጥ አይደለም እግዚአብሔርን መፍራት ማለት መደበቅ አይደለም እሱ ሌላ ነገር ነው እሱ ከእግዚአብሔር ጸጋ ጎልን በነበርንበት ዘመን የሆነው ነገር እኮ ነው አይደለም እኮ እግዚአብሔርን መፍራት እኮ ማለት ወገኖቼ የእግዚአብሔርን ደስታ መፈፀም ነው አለቀ በቃ ዝም ብለ በምድር ላይ የኖክ የእግዚአብሔር ደስታ ባለበት ትውላለህ የእግዚአብሔር ደስታ ባለበት ትሰነብታለ የእግዚአብሔር ደስታ በሌለበት እየሮቅ ቆጣል ያመለክ ይዳል እግዚአብሔርን መፍራት ማለት ደስታው መፈጸም ነው የሆነባችሁ በኢየሱስ የሆነባችሁ በኢየሱስ ደስታውን እኮ መፈጸም ነው የነገር መለኮት ትምህርት ቤት ተማሪ በነበርኩበት ሰዓት ላይ ከአንድ ከገጠር በጣም ኢትዮጵያ ውስጥ ከሩቅ አካባቢ ከመጣ ፓስተር ጋብሬ አሳይመንት ሰራ ነበር እና የጳውሎስን መልእክት ነበር ምናጠ በመሃል እስቲ አርፈን ሻይን ጠጣ ተባባልንና ወተን ሳርቤት አካባቢ የጠጣን እያለ በብዙ ስፖንሰር የገዛናት ሙዚቃ ነበረች አለ ሙዚቃ አለች በብዙ ስፖንሰር የገዛናት በጣም ገጠር ውስጥ ያለች ቸርች እና ሙዚቃ ስንጫወት ኳየሮች ሙዚቃ ሲጫወቱ አዘውትሮ ወደዛ አካባቢ የሚመጣ አንድ ነብር አለ ነብር አለ ነብር ይመጣልና ነብሩ መጥቶ ሙዚቃ ሰምቶ አለኝ ጨርሶ ይሄዳል ሰምቶ ሲጫወቱ ሰምቶ ማለት ነው which means ሙዚክ sensitive ነው ማለት ነው በጣም ይወዳል ማለት ነው ፕሊዝ ያረጋዋል ያስደስተዋል የሆነ የሚፈጥርለት ነገር አለ ነገር የሚባላ ነው እነዛን ሰዎች እኮ ካገኛቸው የሚያደቅ የሚያጠፋ ነገር እኮ ነው እና ደስታውን እየጠበቁለት ነው ያ ቦታ እሱ ሊበላ በመጣበት ቦታ ላይ ኮንፈርት ሆኖለታል። ምቾቱን የሚጠብቅበት ቦታው ነልታል ይቆያል አንድ ጊዜ አለ አንድ ወንድም እንዲ ለሽንት ሲወጣ አየው ዛፍ ላይ እና ምሆነውን አጠዋል እና አካባቢ ያሉ ሰዎችን ስጠይቅ ብዙ ጊዜ ይመጣል ሁሌ ሙዚቃ ሲከፈት ሰምቶ ጨርሶ ይሄዳል ብለው ነገሩን አለ እና ሲገባኝ ወዲያውኑ እግዚአብሔርን ከመፍራት ጋር በጣም ገጠመልኝ በቃ እግዚአብሔርን መፍራት እኮ ከሚባላ እሳት ጋር እግዚአብሔር እኮ ባህሪውን አልቀየረም ማንነቱን እኮ አልቀየረም አሁንም እኮ እግዚአብሔር የሚያጠፋ እሳት ነው በክርስቶስ ተሰውረን ስለቀረብን እግዚአብሔር ይሸከመናል ይቀበለናል እንጂ የብሉ ኪዳኑ እግዚአብሔር የአዲስ ኪዳኑም እኮ አምላክ ነው አይደንቲቲ እኮ አይለወጥም እኔ እግዚአብሔር አልለወጥምና እናንተ የእስራኤል ሰዎች የጠፏቸው አላችሁም አለ እግዚአብሔር አይለወጥም እኮ እግዚአብሔር ከሚባላ እሳት ጋር ከሚያጠፋ እሳት ጋር ምቾቱን እየጠበቅ መኖር ትችላለህ ከሚፋጭ እሳት ጋር ደስታውን እየፈጸም መኖር ትችላለ ከሚያበላ ከሚያጠፋ እሳት ጋር እንዲ ነካ ሲያደርግ ከሚፋጅ እሳት ጋር ከሚያጠፋ ከሚያከስም እሱ ቆ ማንም ሊቀርበት በማይችል ብርሃን ውስጥ ሆኖ ሚኖር ከእንደዚህ አይነት አምላክ ጋር በሰላም መኖር ትችላለህ በምን እግዚአብሔርን በመፍራት ምጆቱን እየጠበክ በጣም አየ እኔ እንደዚህ ብያስብኩኝ ነብሩ ጎኑ ላይ ተቀምጦ ሙዚቃ ሲጫወት በቃ ሙዚቃ ሲጫወት ይሄ ሰውዬ ሙዚቃ መጫወቱን ያቆማል እንዴ አያቆምም እኮ ካጠገቡ ያለው እኮ የሚያጠፋ ነብር ነው እና ነብሩ ራሱ ረስቶ ለእንደው ድገምልኝ ብሎ እኮ እንዲ ቢነካ ይቧጭራል እንዲ ነካ ያጠፋል እየፈራ ደስታውን ትፈጽመለታለ እንዲስቅ ፈካ እንዲል ደስ እንዲሰኝ እንዲረካ እንዲጠግብ በጣም እንዲቆይ እንዲሰነብት ከእሱ ጋር መኖር እንድችል ፈቃዱን ትፈጽማለህ ደስታውን ትፈጽማለህ እግዚአብሔርን መፍራት ደስታውን መጠበቅ ነው እግዚአብሔርን መፍራት ማለት ደስታውን መፈጸም ማለት ነው እግዚአብሔርን መፍራት ማለት ከሚያስደስተው ጋር አብሮ መሮጥ ማለት ነው ዛሬ ባርካችኋለሁ በኢየሱስ ስም አንድ ቃል በላያችሁ ላይ አወጣለሁ አውጅባችኋለሁ የእግዚአብሔር ደስታ የሌለበት የእግዚአብሔር ሳቅ የሌለበት የእግዚአብሔር ፍካት የሌለበት የትኛውም ነገር ከህይወታችሁ የተራገፈ የሆን አመን በሎ የተራገፈ ይሆን አትቀጥሉም ዛሬ እግዚአብሔር ከላያችሁ ላይ ያነሳዋል ከደስታው ጋር መኖር እግዚአብሔርን ደስ ከሚያሰኘው ጋር መኖር ከእግዚአብሔር ሳጋ አብሮ መኖር እና እኔ ይሄ ይሄ ከአዲስ ኪዳን ነገረ መለኮት ጋር እንደሚስማማ አመናለሁ ከአዲስ ኪዳን ትምህርት ጋር እንደሚስማማ አመናለሁ ኢየሱስ እንደዚህ አለ ደስታ አለ ፈጽመት ይቻላል ፈቃድ ህል መጥቻለሁ አለ የብራያም መጻፍጻፊ ሲደመድም የኢየሱስ ህይወት እንደዚህ አለ እግዚአብሔርን ስለ ምን አለለት ተሰማለት ዳፊት በምድር የኢየሱስ ደስታ የእግዚአብሔር ፈቃድ ነበር በምድር የኢየሱስ እርካታ የአባቱ ደስታ ነበር በምድር የኢየሱስ ሰላምና ረፍት የአባቱ ደስታ ነበር የአባቱ መፍካት ነበር በሰማይ ያለው አባቱ የሚረካው በኢየሱስ ነው በሰማይ ያለው አባቱ ደስ የሚሰኘው በኢየሱስ ነው በምድር ላይ ያለው ኢየሱስ የሚጠግበውና የሚረካው በሰማይ ባለው አባቱ ነው የሱን ደስታ ይፈጽማል ህይወት ማለት ለኢየሱስ የሰማይ አባቱን ደስታ መፈጸም እግዚአብርን መፍራት ወገኖቼ እግዚአብሔርን መፍራት እግዚአብሔርን መፍራት አብርሃም እንደዚህ አለ በዚህ መንደር ላይ እግዚአብሔርን መፍራት እንደሌለ ስላወቅኩኝ ይሄን አደረኩኛል እግዚአብሔርን መፍራት ከምድራችን አይወሰድ እግዚአብሔርን መፍራት ከህይወታችን አይወሰድ እግዚአብሔርን መፍራት ከኑሯችን አይወሰድ እግዚአብሔርን መፍራት የሞኞች ጫውታ አይደለም እግዚአብሔርን መፍራት በጣም እግዚአብሔርን የቀረቡ ሰዎች ባህሪ ነው በጣም ከእግዚአብሔር ጋር የቆዩ ሰዎች ህይወት ነው እግዚአብሔርን መፍራት በጣም ከእግዚአብሔር ጋር የኑሩ ሰዎች መገለጫ ነው ይሄ መንፈስ ያገኛችሁ ይሄ መንፈስ ያገኛችሁ በጣም ትቀርበዋለ አለ በጣም ትጠገው አለ በጣም ታውቀው አለ እግዚአብሔርን በጣም ትፈረው ማለት ነው በጣም ኤክስፒሪንስ በጣም ትፈረው አለ ስትቀርበው በጣም ትፈራዋል ስትነካው ስዳሰው ስታውቀው በጣም ትፈረዋል አለ እግዚአብሔርን ከቀረበከው ህይወትክ ላይ የሚመጣው የመጀመሪያው ፍሬ እግዚአብሔር ፍራ ስለዚህ ሰለሞን እንደዚህ ነው የሚለን ፍጻሜ ያለው ህይወት ስለምንኖር በፍጻሜ ውስጥ ስለታጠርን በፍጻሜ ውስጥ ስለምንመላለስ በፍጻሜ ውስጥ ስላለን እግዚአብሔር ነገርን ሁሉ ወደ ብርሃን የሚያወጣበት የራሱ ጊዜና ዘመን ስላለው እግዚአብሔርን በመፍራት እንመላለስ ስለዚህ ዮሐንስ ባራዩ ሲጽፍ እንደዚህ አለ ከእንግዲህ ወዲያል ቅዱሱ ምን ይበል ይቀደስ እርኩሱ ምን ይበል ይርከስ ለሁሉም እንደ ስራው ከፍል ዘንድ ዋጋው በጄ ነው ፍጻሜ አለ ኢንድ የሚባል ነገር አለ ማቆም የሚባል ነገር አለ እግዚአብሔር የቀጠረው አፖይንት ያደረገው ታይም አለ መጽሐፍ ሲናገር የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን ልጁ ላከው አለ እግዚአብሔር ያስቀመጠው ቀን ፍጻሜን ኢሚቴት የሚያረግ ሰው እንዴት ይኖር ፍጻሜን የሚጠብቅ ሰው እንዴት ይኖር ፍጻሜ የሚታየው ሰው እንዴት ይኖር የነገሮች ማብቂያ እንዳለ የሚያምንና የሚረዳ ሰው እንዴት ይኖር እግዚአብሔርን በመፍራት እግዚአብሔርን በመፍራት የእግዚአብሔርን ደስታ በመፈጸም የእግዚአብሔርን ደስታ በመጠበቅ የእግዚአብሔርን ደስታ በማየት የእግዚአብሔር ደስታ ኃይላችሁ ነው ክብር ሁሉ ለኢየሱ ሲሆን ቆመን እንጸልያለን